የፖለቲካ ፓርቲዎችና ጠቅላይ ሚኒስትር ዐቢይ አህመድ ያደረጉት ውይይት ሐምሌ 22 ቀን 2012 ዓመተ ምህረት ጠቅላይ ሚኒስትር ዐቢይ አህመድ በሀገረ መንግስት ግንባታና ብሔራዊ መግባባትና እርቅ ጉዳይ ላይ ምክክር ፈልጋለሁ ብለው 50 የፖለቲካ ፓርቲዎች አመራሮች ተጠርተው ከተነጋገሩ በኋላ ባለፉት 2 ሳምንታት የተደረጉት ሁለት መሰል ስብሰባዎች ቀጣይ ክፍል ነበር። ከተሳታፊዎች አንዱ የነበሩት የትግራይ ዴሞክራሲያዊ ትብብር ትዴት ሊቀመንበር ዶክተር አረጋዊ በርሄ ሀገራዊ መግባባት በመፍጠር ላይ መደረግ ያለበት ነገር ነው የተወያየ ነው። በአጠቃላይ ማለት ሲታይ ነው ሀገራዊ መግባባት ሊፈጠር የሚችለው ምን አይነት አመለካከት ማዳበር እንዳለብን፣ በምን በምን ጉዳዮች ዙሪያ መግባባት መፍጠር አለበት ተወያይተን አንድ አይነት ራዕይ፣ አንድ አይነት እይታ ለመፍጠር ቀደም ብሎ የታቀደ በዛ ላይም ስራ የተጀመረበት ጉዳይ እና የዚህ ቀጣይ ነገር ነው የተካሄደው። የትናንቱ ውይይት ጥሪ የተደረገው በፖለቲካ ፓርቲዎች የጋራ ምክር ቤት ሳይሆን በጠቅላይ ሚኒስቴር ጽህፈት ቤት እንደነበር ተገልጿል። ሌላኛው ተሳታፊ የነበሩት የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱል ቃድር አደም ውይይቱ ሊያመጣ ይችላል ያሉትን ፋይዳ እንዲህ ገልጸዋል። ዋናው ነገር በፓርቲዎች መካከል መቀራረብ እንዲፈጠር ማድረግ ነው። ይህን ለማድረግ አጀንዳ እየተቀረጸ የትላንትናው አራት አጀንዳዎች የተመረጡት ብዙ አማራጭ ሀሳቦች ቀርበው ነበረ ለሚቀጥለው ዙር በእነዚህ በአራቱ ላይ የምነጋገር የሚል ነው። ከዚህ በኋላም ይቀጥላል የሚል ተስፋ ነው ያለው ፓርቲዎች ጋር። አልቲሜት ጎሉ ምንድን ነው? በፖለቲካ ፓርቲዎች መካከል ቀራረብ፣ እርስ በርስ መተዋወቅና ሂደቱ በፓርቲዎች መካከል ጥምረት፣ ክምችት እስከ ውህደት እንዲሄድ ሊፈጥር ይችላል የሚል ታሳቢ ነው የተወሰደው። ተገናኝተን በምነጋገርበት ጊዜ በአጀንዳዎችም ላይ ያሉ ልዩነቶቻችንን ለማቀራረብ ጥሩ አጋጣሚ እድል ይፈጥራል የሚል መነሻ ነው። ከዛ ባለፈ ቶፒኮቹ በየጊዜው የሚቀያየሩ ወሳኝ በምንላቸው ቶፒኮች ላይ ውይይቱ ይቀጥላል። ዶክተር አረጋዊ በርሄም የሀገሪቱ የፖለቲካ ፓርቲዎች አወቃቀርና አካሄድ ላይ ለውጥ ሊያመጣ የሚችል በሚል የሚጠበቅ ውይይት ከፊት ይጠብቀናል ብለዋል። የፖለቲካ አደረጃጀታችን የተበታተነ የተበጣጠሰ ነው። አንድ አይነት አመለካከት አለን የሚሉ ድርጅቶችን አመለካከታቸውን አሰባስበው ወደ አንድ ጠንካራ ድርጅት መሆን ሲገባቸው አላደረጉትም። ለምንድን ነው እንደዚህ የሆነው? እና ምንድን ነው መፍትሄው? እንዲሁ ተበታትነው መቀጠል ነው ወይስ ተሰባስቦ ጉልበት ፈጥሮ የአስተሳሰብ ለውጥ እንዲያመጣ ማድረግ ነው? ምን አይነት እገዛስ መደረግ አለበት የሚል ነው። በውይይቱ የተሳተፉ 50 ፖለቲከኞች መሆናቸውን የጠቀሱት የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ አቶ ግርማ በቀለ ምክር ቤቱ ከዚህ በላይ ፓርቲዎችን ያቀፈ በመሆኑ ቀጣዩን ውይይት የጋራ ምክር ቤቱ የሚመራው ከሆነ በፓርቲዎች መካከል ልዩነት ስለማናደርግ ሁሉም ፓርቲዎች መጠራት እንዳለባቸው ጠይቀን ተገቢነቱ ታምኖበታል በማለት በቀጣይ ለውይይቱ የተመረጡ ፍሬ ጉዳዮችንም ነግረውናል። አራት አጀንዳዎች፣ አራት አቅራቢዎችና አወያይ የሚሆኑ ሁለት ሰዎች መርጠን የተነሳንበት ሁኔታ ነው ያለው። አራቱ አጀንዳዎች አንዱ መልካም ወይም ትክክለኛ ምርጫ የሚባለው ምንድን ነው የሚል ነው። ሁለተኛው በሀገራችን ፖለቲካ ውስጥ ዋና የፖለቲካችን ችግር መሰረታዊ የሆኑ ምንጭ ምንድን ነው የሚል ሁለተኛው ነው። ሶስተኛው ህገ መንግስትና ህገ መንግስታዊነት ነው። አራተኛው የፓርቲዎች አደረጃጀት በሀገራችን ውስጥ ምን መልክ ሊኖረው ይገባል። እነዚህ አራት አጀንዳዎች ላይ እንድንነጋገር ነው የመሰለኝ። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።